ደስ ነው ያሉኝ አፍሪካዊነታችን እውነት ነው ማለት ነው ልክ ዘ ወዴት ነው አሉኝ ወደ ዱባይ ነው አልኳቸው ልጆችን ይዘሽ የያዙኝና እና ወደ ማረፊያ ክፍል ከዛ ጩኸት ቀለጠ ምንድን ነው ብዬ ሲሄድ ቤተሰብ እንደምንሰነበታችሁ እንዴናችሁ ስራ ጥሩ ነው ዛሬ ደግሞ ትንሽ ስለ ቱኒዝ አንዳንድ ነገሮች ነግራችሁና ከዛ ከቱኒዝ ወደ ዱባይ እንዴት እንደተመለስኩኝ እነግራችኋለሁ እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ ሁሌም አዲስ ነገር ሙሉ የቤት እቃ ሁሉም አለ ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር የእነሱ ፕሮፌሽናል ምግብ እንደኛ ዶሮወጥ እንደምንለው እነሱ ኩስኩስ የሚባል ምግብ ነው ያላቸው እና ያ ኩስኩስ ይሰራእና ከላይ ስጋ ተቀቅሎ በስጋ መረቅ ላዩ ላይ ሆኖበት ነው የሚሰራው ሌላው ደግሞ ቫዜላ የሚባል አለ ትንንሽዬ እሱ ሁሉም ሀገር ነው ያለው ግን እነሱ ለብቻው እንደ መረቅ ይሰሩትና በዳቦ ይበላል ማለት ነው እና በጣም እነዚህ ብቻ የተወሰኑ ምግብ ያላቸው እነዚህን በ ተደጋጋሚ ነው የምትበላቸው ቤትም እያለን ዱባይ መዳም እንትን ስትል እነሱ ናቸው የሚሰሩት የነበሩት ማለት ነው በብዛት የቤሩት ምግብ እንደገና ደግሞ የተለያየ ሀገሮች ምግብ ነው የምትጠቀመው እሷ ማለት ነው እና እዛ ባለውበት አጋጣሚ ደግሞ ሰርግ አጋጥሞኝ ነበረ ሰርጋቸው በጣም ነው ደስ የሚለው ብዙ ፕሮሰስ አለው የህና ፕሮግራም አለ። ሴቷ ቤቲና ትቀባለች ከዛ ጓደኞቹ ይመጣሉ አንድ ላይ ይጨፍራሉ የዛን ቀን ሙሉ ሲጨፈር ነው የሚውለው በጣም ደስ የሚል ዳንስ ነው ያላቸው እንደውም እኔ ዳንሳቸውን የልጁ ሚስት ታስተምረኝ ነበረ በጣም ከባድ ነው ግን ለመቻል ዳንሳቸው ማለት ነው በጣም ኃይለኛ ንቅናቄ ነው ያለው ከወገጣች በጣም ከባድ ነው የሚማጎረቤት አግብታ ልጃቸው ተድረው ተጠርታ ይዛን ሄደቻል እኛን ማለት ነው ከዛ ሰርጉ ሲጠራ ከሂና ጀምሮ ነው ሂናውን ሚዛን ሄዳየን ከዛ በኋላ ደግሞ የወንዱ ቤት የሆነ ተብሎ ይመጣና አንድ ላይ ይደገሳል ከዛ ደግሞ እንደገና ወንድና ሴት ለብቻ ለብቻ ነው የሚሆኑት ሰርግ ሲሆን ማለት ነው ዋናው ሰርግ ላይ ስንሄድ ወንዱ ቤት ለብቻ አዳራሽ ሆቴሉ ለብቻ በነሱ ሙስሊም ሲጋባ አንድ ላይ ሙሸራ እንደዚህ አንድ ላይ እንትን አይልም አይቀመጥም የሴቷ እንግዳ ለብቻ የወንዱ እንግዳ ለብቻ አዳራሽ ላይ ሆኖ ነው እንትን የሚሉት ከዛ ሲወጡ ነው ባልና ሚስቱ ተያይዘው የሚሄዱት ማለት ነው እንጂ ለየብቻ ነው ምክንያቱም እንደዚህ ለባብሳ ሴት ልጅ ራቁቷ ምና መታየት የለባትም አደል ለወንዶች እዛ ጋር ስለዚህ ሴቶቹ እንደዛ ሆነው ለብቻ ነው ከሴቱ ዋጋ የሚሆኑት ወንዶቹ ደግሞ የእንጀል ለቢያቸውን ይለብሱና እንደዛ አይነት አለባብስ ለብሰው ለብቻቸው ነው የሚሆኑት ከዛ እንደዛ ተደርጎ ደስ የሚል ሰርጋ ይቼ የነበረ ሰርጋቸውም እንደዚህ ነው ከዛ ሰርጋቸው ላይ ደግሞ የቡና ሴሪሞኒ አለ በጣም ትል ትልቅ እንደዚህ የተደርደረ እንትን ሆኖ እንደኛ ሀገር አፍሉ ማለት ነው አሁን እንደተጀመረው እዛ እንደዚ አይነት የምትሰራ ሴት ይጠራና በትልቅ በጣም ትልቅ ረከቦት ነው ቡና ሰርግ ላይ ከተፈላ ከተጣ በኋላ ቡና ለሁሉም ይሰጣል ያ ሴሪሞኒ በጣም ደስ ይላል እጣን የእነሱ ሀገር እጣን ተጨሶ ምን ብሎ የቡና ሴሪሞኒ ለብቻ ይቀጠላል ማለት መጨረሻ ላኛ የኬክ ሴሪሞኒ እንደምንለው የሁሉም ሴሪሞኒ ካለ የቡና ሴሪሞኒ ደግሞ አለ እነሱ ከዛ ለዛ ሁሉ ቡና ይሰጣል እና ደስ የሚል ሰርግ አሳልፍ ያለው ቱኒዞች በጣም ሰው አፍቃሪ ናቸው ሰው በጣም ነው የሚወዱት ባህላቸው እኔም በቃ እንደ ብርቅዬ እንስሳ በየሄድኩበት ሁሉ ሎ ይ ሲሉኝ በጣም ሰረተኛቸው በገኙ መንገድ ላይ ሁሉ ሰላም ነው የሚሉ ካስቁመው እንደገና በየቤታቸው ላይ ተንጠልጥለው በየመንገዱ ሁሉ በጣም ነው ሰው የሚወዱት ሰላም ነው የሚሉት እና ይህ ባህሪያቸው ራሱ ከኛ ይመሳሰላል እና ደስ ነው ያሉኝ አፍሪካዊነታችን እውነት ነው ማለት ነው ለካ አፍሪካውያኖች አንድ አይነት በባህሪ ይቀራረባሉ አንድ አይነት ናቸው የሚለውን እዛ ኔ እንትን ብያለው ለማየት ከዛ መዳም ደወልኩላትና ጨረስን ወደ ዱባይ ልትመልሰኝ ስትል ደውላ ፍሪ እንዴት ነበረ በቱኒስ ልቁጥጥር ሻሆን ስ ትለኝ አራ መዳም በቱኒስ ከምትቆርጭልኝ እዚሁ ቀራለሁ ወይም ደግሞ ወደ ሀገር ሄዳለሁ አልኳት ምክንያቱም እኔ በፍሌን መጣው በባስ ባረጀ ባስ ለዛውም የመጣውት ከዱባይ ስለዚህ በፍጹም እኔ እነዚህ ልጆች ይ ሀላፊነቱ ስ አልመጣም ምክንያቱም አውሮፕናሉ የሄድንበት ወደ ቱኒስ በጣም ያረጀ የመጨረሻ አሮጌ እንዲቹ ነብስ የተሳቃ ማለት ነው ሴጤጤ ጋጋጋጋጋጋ እያለ ማለት ነው ከማርጀቱ የተነሳ ከዛ የመጨረሻ ተናዳ በቃ ሺ ብላ ሉፍታንዛ እሺ ምን ቁረጠች በሉፍታንዛ በመጣውበት ከሀገር ያርጓት ከዛ ሉፍታንዛ ቁረጠች ላከችልን እኔ ያው ትኑ ሰዎቹ ፍቅራቸው እና ሀገሪቷም እንደነገሩ ፅንትት ያለት ግን ያው ገና እድገት ላይ እንትን ናቸው ከዛ በኋላ ተመልሰን ስንሄድ ያስኳቸው ሚማሸኘችን እና ወደ ውስጥ ገባን ከዛ ፓስፖርት ሰጥቼ ልክንስ ወዴት ነው ምትይጁ አሉኝ ወደ ዱባይ ነው አልኳቸው ልጆችን ይዘሽ አሉኝ ያው ያዙኝና ወደ ማረፊያ ክፍል እንዴ ምን ያውላቸው አለ የዜጎቻችን ወዴት ነው ምትይጁ አሉኝ አገር ሰዎች መለመኛ ልታደረጋቸው ነው ወይ እኔ እቶቸው ከተ የሳኩኝና አልታያችሁም ፈረንጅ ልጆች እ ሀገር ስለምን በፈረንጅ ልጆች ስለምን ሰዎች ሲሰጡኝ አልታያችሁም ስላቸው ከዛ የፈለግሹን በያሉ በፍጹም ይዘሽ መሄዳች ማንቻሉ እና እዛ ዱቃ ደረጉ ቤት እሺ ደውሉልኝ አልኳቸው ለመዳቤ ደውሉልኝ ዱባይ ከዛ ተደወለና መዳም እንደዚህ እንደዚህ ተይዳለው ስርዓት እናታቸው ኮናት አለቻቸው የምታሳድጋቸው እሷናት ስለዚህ ስጧት ይዛትም ጣለቻቸው በፍጹም አንሰጣትም አሉ አንቺ ባልሾ አደለም አገራችን ህግና መመሪ ያለው ዜጎቻችን በፍጹም ያለምን ፍቃድ ማንም ሰው ይዟቸው ሊወጡ አይችልም እና እኛ ምታቂያታንችን እንጂ እኛ እናቃትም ስለዚህ ደንበኛ ማስረጃ ውክልና ላኪላት ውክልና ልከሽላት ራሱ የቤተሰብ አባል አብሮ ይዛ አሉ ከዛ በጣም ገረመኝ ለህዝባቸው ያላቸው ሪስፔክት ማለት ነው አደነኳቸው ከዛ በኋላ እዛው እንዳለው በንትን ተጻጽፈው ወዲያውኑ ውክልና ላከችልኝ ማለት ነው ሙሉ ሀላፊነት ይዛቸው ትምጣ ተብሎ በፍጹም አሉሱንም አይተው ከዛ በቃ ምንም አማራጭ የለንም ተመልሰ ሚማ ተደወለላት ነው ወደ ሚማ ጋ ማለት ነው ከዛ እንደገና ለሚማ ፕሮሰስ ተጀምሮ አንድ ሳምንት ቆየን ሳንወድ በግንድ ሚማ ተይዛ ወደ ዱባይ አብ ከዛ መዳም የመጀመሪያ ሰው ምን እንዳደረገች ብታውቁ ሰላም አለች ነ ፈሪዳ ውክል ነዋን ከች ከዛ አንቺም መልኮት መዳም አችም እኔን ስራ አይታወቅም እነሱ ጠርጥሯል ስለዚህ አንድ ቀን የሆነ ነገር ብንጣላ ልጆች ይዘ መጨረሻ ገርቦኝ ረንኪ እኔ መት ደላኝ ለራሴ እናቴ ብር አግሮብኝ ስደት የመጣወት እነዚህ እነሱን ማሳደግ የሚችል ሀብት ቢኖረኝ ምዳረግ ስደት ላለው አልኳት ከዛ ተቀበለችኝና እና እንትናለችው ገባን ሰርፕራይዝ አደረገችን ማለት ነው መዳም ገባ ስንል ቤቱ እኔ የሌላ ሰው ቤት የገባ ነው የመሰለኝ እንዳለ አድሳ የቤቱን ቃ ሙሉ ቀይራ አርጋ የጠበቀችን ቱኒዝ የላከችን ፐርፐስ እሷ ቤቱን አሳድሳ ልትለውጥ ስለፈለገች ነው ከዛ በኋላ ኔ የመጨረሻው ሰርፕራይዙ ገርቦኝ ተደስቼ በጣም አመሰገና ታቅፈን ሳምናት ደሳቸው ወላይ አልጋ ተቀይሮ የእኔ ፍራሽ ራሱ ስፕሪንግ ትልቅ ተደርጎልኝ ከነብር ድርስ ከነምናም ሁሉ ነገር የተቀየረው ከዛ ደሳለን ምርጥ ምግብ ሰርታን የጠበቀችን ምሳ ክብ ሰርተን አብረን በላን እንደገና እንዴት ነው አገሩ ብላ ስለ ሀገሩ ጠየቀችኝ ስለ ሰው ስለ ሁሉ ነገር ነገር ኳት ያልተመቻኝ ብቻ ነው መዳምን እንደምንም ብለሽ እንደው ስላል በሳቅ ሞተች እኔ ማውቆይ ካልተናገርኩኝ ደውያለች እንዴት ታናገር የሚሰማኝን እንደምናገር ታቂያለሽ አልኳት እና በቃ በጣም ደስ አላት እንደዚህ ከሆነ ከወደቹ እኔ ሳልነግርሽ ለሁለት ዓመት ነው ያስመጣ በፈለግሽ በፈለግ ሰዓት ለክሻለው ትሄጃለሽ አለችኝ እና እውነትም ፓስፖርት ሳይ ለሁለት ዓመት ነው ቢዛ ያስመጣችልኝ የቱኒስ ቢዛ ማለት ነው እግዚአብሔር እዛ ቤትማ ተመልሽ ያሬድም ያቦድ በሆነ ሺ ተፈልገ ሄዳለሁ አልኳት ከዛ ተነሳን ልጆቹን አስገባባው እቃውን አስገባባን ቀያየርንላቸው እሷ ጠላን ወደ ስራ ሄደች ከዛ ሚማን በአጋጣሚ አመጠዋት ማለት ነው ከዛ በኋላ እዚህ እየኖርን ለካ ሚማ ከዚህ በፊት ዱባይን ተቋዎች ከዚህ በፊት ስንት መታ ተጣልተው ነው ሄደችው ልክ እንደደረሰን ልጆቹ እንትን አሉ ለአጥ ብላ ደነገጥኩኝ ወይኔ ሴት ሰው ሀገር ልጠፋ ነው ወዴት ነው ሄደችው ብዬ እኔ አልነገረችኝም ከዚህ በፊት እሷ ማምጠታት እዚህ እንደምትኖር በሩን ዘጋውኒና ልጆቹን ይዤ እንትንስር ስፈልጋት ሱፐርማርኬት ገብታ ያንንም ትኗን ትፈልጋለች ልትገዛ ማለት ነው ከዛ ገዝታ ምን ብላ አረሚ ማነ እንዴት ብቻ ስራት እኔ እኮ ዱባይን ስንታበት ከዚህ በፊት መጥቼ እነዚህ ልጆቹ ሲወለዱ ራሱ እኮ እዚህ ነበርኩኝ አለችኝ መዳም ማታ ስትመጣ እራት ሰራራው ምናልኩኝ አብረን በላን ከዛ በኋላ በቃ መዳምን እኔ ፈልግሻለው መነግርሽ ነገር አለ አልኳት እሺ ከፈለግሽኝ ለብቻ እናውራለን አለችኝ በማግስቱ ዛንትንቃ እንገዛለን ብላ ይዛን የወጣችና ልጆቹ እንደሱ አደራ ብላ በጣም ተጨነቀች ማለት ነው ምንድን ነው ምትነግኝ ብላ ከዛ የሆነ ካፌ ቁጭ ብለን ነገርኳት ለምንድነው ነው ቤተሰቦችሽን ማትረጁ እህትሽ ችግር ላይ ናት አክስቶችሽ እንደዚህ ናቸው አያሳዝኑሽም ሞይ አንቺ እዚህ ብር ጢባጢ ብየተጫወትበት እንዴት እንዴት እኔ በጣም ፊል አርጌን የመጣሁት አንቺ ከማንም በላይ እኔ እስካሁን ካወቁት ሰው ሁሉ በጣም ደግነሽ እንኳን አደለም ለገዛ ለእኔ ለእኔ ለማታቂም ባደዋ እንኳን ስንት ነገር ነው የምታደርግልኝ ግን ለእኔ ባታደርግልኝ ይሻላል እኔ ነገ ጧጥ እየሸሄዳለው ግን እህትሽ አትሊስት እንደዚህ እንደዚህ ስላት አለቀሰች እኔ ይሄን ነገር ጭራሽ እህቴ አለች አንድ እህቴ ፈሪዳ አንድ እህት የተቸግር አየሻት ብላ የመጨረሻ ረቀሰች ነው ፊት ደውላ ፓስፖርትሽን ኮፒ ላኪልኝ በዚህ ሳምንት ዱባይ እንድትመጭ ይፈልጋለሁ እኔ ጋ እንድትመጭ ይፈልጋለሁ አለቻት ከዛ መዳም ያችኛም ደነገጠችም ደስም አላት ከዛ በኋላ ያክስቶቿንም ነገርኳት ዛሬውን ሳቱ ሳታድሪ ላኪላቸው በጣም ችግር ላይ ናቸው አልኳት እሺ ፈሪዳ እያየሽን ብላ የዛኔዳ ባንክ ለሁለቱ ለሁለቱ ምን ለሰጠዋቸው ትራንስፈር አድርገች እና እንደምትረዳቸው ቃል ገባችልኝ ከዛ እህቷንም ሳምንት ባልሞላ ጊዜ ውስጥ አመጣቻት ድጋሚቼ ካስደርጋት ማሳክማት ስንት ነገር ለልጆቿ ለቤተሰቦቿ ለባሏ አገር ነገር ገዝታ አስደስታ አስራአምስት ቀን ሙሉ ቤቷ አስቀምጣ በደንብ ትሪት አርጋት ላከቻት ከዛኔ መርቅያት መርቅያት አንቺ በጣም ጥሩ ሰውነሽ እግዚአብሔር ከዚህ በላይ ያትረፍርፍልሽ ብዬ እንትን አልኳት ደስ አለኝ ማለት ነው ከዛ እናትሽ ማልኳት የእናቴን ነገር በአይነሽ በብረው አይተሽ አንቺ ትፈርጃለሽ አለችኝ ምን ታረጋይሳል ምን አስቸኮለሽ አለችኝ አሁን አብረሻለ ትኖር ያደል አለች እኔ አብሬያት አሉል አንቺነሽ ምት ከዛ ውይ ማማ እንደዚህም አይነት እናት አለ ብለሽ ራስሽ ላኪያት ብለሽ ራስ ካፍሽ ይወጣል እሱን አልነግርሽም በአይነሽ ታያለሽ አለችኝ ከዛ ደነገጥኩኝ ወይ ምንድን ነው ብዬ በቃ በጣም ጨነቀኝ ማለት ነው እኔ ወደ ቤቴ እስከባ በደስታ ሞላለሁ ኑ ቤቴን ላሳያችሁ ሁሌም አዲስ ነገር ሙሉ የቤት እቃ ሁሉም አለ ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር 15 ቀን ምናምን ከሆነ በኋላ አንድ ቀን መዳም በወስዋን ሳሎን አስቀምጣ መኝታቤት ገብታለች ከዛ እንደሆነ ሳሎን ከኪችን ሲሄድ እናትየው ከቦርሷ ውስጥ ብር ጆልሳ ኪሷ ውስጥ ከው ብዬ ማመናቅቶወም ማለት ነው አይኔ እንዲህ ብሎ ልታፍር ነው ሆስተ ብላኔ ከታ በጠገቤ እንደዚህ ማለት ነው እኔ ልቤ ለሁለት ስንጥቅ ምክንያቱም እኔነው የምትለኝ ብዬ ከዛ ደግሞ ትዝ ሲለኝ በይነሽ ታያለሽ ያለች ነገር ትዛለኝና ዋጣ አርጌ ጸጥ ብዬ ተመለስኩ ከዛ ምንም አልተናገረቻትም እኔም ካሁን ካሁን እኔን ጠርታ የጠፋ እንደዚትለኛለ ሱብጀክትን ጸጥ ምንም ነገር አላለችም በተደጋጋሚ ብዙ ጊዜ አየዋት ልናገራትም ፈለግኩ ከዛችን የምታክል ትልቅ ሴት ልዩ እንዴት ነው የምናገረው ብዬ እንደገና እና እሷም ትናገራት አለች ብዬ ስጠበቅ እሷ ምንም ነገር አትናገራትም ማለት ነው የእህቶቿ ልጆች ዱባ ያመጠታቸው የሆኑ አንድ ጊዜ እንግዳ መጡ ማለት ነው እነሱም እየሰረቋት ነው የሚሄዱት ቤተሰቡ በጠቅላላ በጣም ነው የሚጫወቱባት ከዛ አንድ ቀን መኝታ ቤት ያደረገችውን አቦርሷ መታ ሁሉም መጥታው ተጫውተው አንዱ ለካ ገብቷል እኔ እቃ ቤት እንትን እያልኩ ነው ከዛ ጩኸት ቀለጠ ምንድን ነው ብዬ ሲሄድ እጅ ከፍንጅ እንዳለ እንደዚህ ከነ ቦርሰው ዘርፎ እንትን ሲል እጅ ከፍንጅ ይዛው ልትገለው እንደዚህ አንገቱን አንቀው ማለት ነው እዛ ተናንቀው እኔ ጮኬ መሀል ገብቼ በናት ሰበብ ይሆንብሻል ብዬ አሶጭልኛለች እኔ እየገፋው እባክህን ብዬ በስንት መከራ አስቃሶጥቸው በሩን ዘጋሁ እኔ በአይንሽ እንድታይ እያንዳንዱን ነገር በአይንሽ እንድታይ ስለፈለግኩ ነው እሷንም አልፈልግም ትሂድልኝ ራሱን ሲስለሽ ልጆቹን ታሳድጊያለሽ ቃል ግቢልኝ በተረፈ አንድ ሰው ደጅ አየሻቸው አደል አለችኝ እኔ ሳላረግላቸው ቀርቼ አደለም ከማደርግላቸው በላይ ሰው ከልጁ እናት ከልጅ ተሰርቃለች እንደገና ሁሉንም ያስተማረቻቸው እሷናት ሁሉም እንደዚህ ነው የሚያደርጉኝ ብላ እኔ በህይወት አይች አላቀውን ታሪክ እዛ ቤት ያየሁት ማለት ነው ከዛ በኋላ ሁሉም ጠውልኝ ያለች እንደ እብድ አደረጋት ጥለወጡ ማሮቷንም ነገ ፕሮሰስሽን ትልሻለው ቀጥታ ወደ ሀገር ትሄጃለች ብላንተናለቻት ፕሮሰስ ጀምራ በሳምንት ውስጥ እሷን ማሳፈረቻት እነዛንም ደጄ እንዳደርሷለች መዳም በባህሪያ ቦርሷን አዘጋብ ክፍት ቦርሳ ነው እንደዚህ ነው የምትይዘው እንዲም የሞላት ነው ብር የምትመጣው የምትሰራው ኤጀንሲ ነው ብያ ያለው ከእያንዳንዱ የምትቀበለው እንዲሞልታ እንዲ ቁጭ አርጋ ነው የምትሄደው እንደዛ ስታይ በድግ ነው የምታደረገው እንደዚህ የታሸገው የታሸገው ማለት ነው እንደገና እነሱም ሲመጡ እንዲ ሲያው በድግ ነው የሚያደርጉት እና ሁሉ ጊዜ እኔ በጣም ቤቷ ነገር ቤቷ ሲጀመር አንድም ነገር ቁልፍ ያለው ነገር የለም ቁልፍ ምንም በይባክ ነው አመለካከት ነው ያላት እና ለብር ምንም አይነት ነገር ጣጣ የላትም ስለዚህ ነው እንጂ እኔ እስከማቀው ድረስ ትልክላቸዋለ ትልክላታለች ለእሷ ለነዛ በእርግጥ አትልክላቸውም ምክንያቱም ችግራቸውን አልነገረቻቸውማ እሷ አገሯን ለቃ የወጣቸው ነገር ሌሎች በ17ባት ዓመቷ ነው ተመልሰ ሄዳ ታቀም በዚህ ነገር ቤተሰቡ መስቀልቅሉ በመውጣቱ በጣም አዘንኩኝ ምንም ነገር ሳያጡ ምንም ነገር ሳይጎልባቸው የጠቀመቻቸውን ሰው ተባብረው እንደዚህ አድርገው በገዛጃቸው እጃቸው እንደዚህ ማለት ነው እና መዳም ሁሌ ነበር የምትፈራው በጣም ያማታል አንዳንዴ በጣም ሲያማስት ደክም ሁሌ የምትለይ ለእኔ ፈሪዳ አንደኛ የኔን ብር ስለምታጠራቅም ሁሌ የቢሮ ቁልፍ ትሰጠኝና ልክ ስትታመን ቢሮ ቁልፍ እንደዚህ ይዘሽ ሄደሽ ቢሮ እዚህ ዚህ ቦታ እንደዚህ ቡ ካለ ብርሽን ይዘሽ እንትን በይ ልጆቹን ደግሞ ቀጥታ ደጉለሽ ለእናትና ለአባታቸው እንግዲህ ዛገር ትለኛለች እና ሁሌ ነው ምደንግጠው አረበስ ማም እግዚአብሔር ክፉ ነገር አያሳየኝ እኔ እንዲህ አይነቱን ነገርም አላደርግም እላት አለው እና ብቻብቻዋን ነው በቃ እና ተባብረው ቡድን ሰርተው ያወራሉ ሁልጊዜ አንድ ቀን ስለሷ ደግነት አያወሩም ማለት ነው ግን በተረፈ ቢበሉ ቢጠጡ ብታዝናናቸው ምርጥ ነገር ወላ አብረን ይዘናቸው ሄድና ሱፐርማርኬት የማትገዛላቸው ነገር የለም የማታረግላቸው ነገር የለም እና በቃ ልክ እንደ ልጆቿ ነው ሁሉን እንደገና ወንድማ ፈቷታል ሚስቱን እሷ ኮናት ያመጣቻቸው እንዳታይ ሌላ ሚስት አግቶ ስታይ ትጎዳለች ብላ ልክ ሱፍ እሷን ፈቶ ሌላ ሚስት ያገባ እሷ ከነ ልጆቿ አመጣቻቸው ዱባይ እና እዚህ እየሰራሽ ከልጆች ጋር ለምንስቱን እያይሽ እዛትና ብላ ማለት ነው ግን በቃ እሷ ራሱ እዚህ ከነልጆቹ ጋር ከመጣች በኋላ ከልጆቹ ጋር ተባብራ እሷን እንዲናት እያለች ነው እንትን የምትለው እኔ በጣም ታናዳኝ ነበረ ማንም የማያረገውን ነገር ነው ያረገችልሽ በወንድሟ ተናዳ አንችን የጠቀመችው እላት እና አሳምናት አለው እና አንዳንዴ ወደ እሷ እንትን እንድትላደርጋት አለው ማለት ነው ስጣፋ ራሱ መብሩካ የትነ ያለሹ ለምንድነው መዳመተሽ ማጠቂያት ምናም ብዬ ጠራትና እንድትጠይቃት ሁሉ አረግ ነበረ እና በየቤቱ ያለው እንትን በጣም የሚገርምና አሳዛኝ ነገር ነው እኔ ይሄ ነገር ራሱ በጣም ነበር የሚያናድደኝ እዛ ማለት ነው ሰው እንዴት ነው ታዲ ያለ ሰው ጥሩ የሚያደረግ የሚችለው እቺ ሴትዮ እንትኗን የወንድማ ሚስ ከነል ሶስት ልጆቿ አምጥታ ራሷ ቢሮ ስራ ሰታቸው ለወንዱ ልጇ መኪናሱ ዲዛ አድርጋው በዛ ላይ ከሀገሩ የሚወዳትን እጮኛ አምጥታ ድራው እንደገና ደግሞ ቤት እራሷ ትልቅ ቤት ሻርጃ የሚባል ሀገር ትንሽ ከዱባይ ወጣ ያለ ተከራይ ታላቸው ኪራይ እየከፈለችላቸው በዛ ላይ ሴቷ ልጇንም አስቀጥራት ራሷ ስራ ትንሹን ራሱ ትምህርት ቤት አስተምራ መማር አልፈልግም ሲላት የራሱን በፊልዱ መማር የሚፈልገውን ስለ ሙዚቃ ማጥናት አንትን ብላው አስተምራው ማለት ነው ስለዚህ እኔ እዚህ ሀገር ራሱ ብዙ ሰዎች እንዳየውት ብዙ ነገር አርገውላቸው ረድተዋቸው ምን ብሏቸው ግን አንዳንድ ሰዎች ስተት አይተው ማለፍ ስለማይችሉ እዛው ጋር ይናገሯቸዋል የሚናገሯቸውም ለራሳቸው ብለው ነው ግን ለምን ተናገረኝ ብለው የተደረገላቸውን ነገር በሙሉ ገደል ከተው ረስተውት ማለት ነው ያንን ሰው እንደ መጥፎ እንደ ክፉ አርገው ይመለከቱታል ማለት ነው ግን ምንም ሳያደርግላቸው አጠገባቸው ሳይደርስም በችግራቸው ሳይደርስም ዝም ብሎ በአፉ ብቻ እየተብለጠለጠ ጥሩ እየመሰለ ለሚቀርባቸው ሰው ቫሊው ይሰጣሉ እና ስለዛ ሰው ጥሩ ነገር ያወራሉ ይሄ መሆን የለበትም ምክንያቱም ሰው የተደረገለትን መርሳት የለበትም አሁን ያቺ ሴት ጆኮ ለነዛ ሰዎች እንደዚህ ባታደርግላቸው ባትረዳቸው እዛ ሀገር መታስራ ባሰጣቸው ወድቀው ነበር የሚቀሩት ምክንያቱም እናታቸው ስራ የላትም ወንድም ዬው ሌላ ሚስታግዞ ሌላ ኑሮ መስርቷል ስለዚህ ከነልጆቿ ምን ነበር የምትሆነው እዛ ሀገር ላይ አገራቸው በጣም ዝቅተኛ ኑሮና ስራ የማይገኝበት ሀገር ነበር ያሉት እና ሰው የተደረገለትን ነገር በፍጹም መርሳት የለበትም እና አሁን ከአረብ ሀገር የምትመጡ እህቶቼ ብዙ ነገር አድርጋችሁ እዚህ ለቤተሰቦቻችሁ ምን ብላችሁ ትመጣላችሁ ግን እዚህ ባያችሁት ነገር ምናልባት ደስታችሁን የሚነሳ እና የሚያበሳጭ ነገር አይታችሁ ልትናገሩ ትችላላችሁ ግን ስትናገሩ በቃ ልክ እናንተ እንደ ክፉ እንደ መጥፎ ሰው ታይታችሁ ለምን ትናገረናለች በሚል ያደረጋችሁት ነገር በሙሉ ገደል ነው የሚገባው ስለዚህ ይሄ ነገር በጣም ያመኛል በጣም ያናድደኛል ምክንያቱም መሆን የለበትም እኔ ወደ ቤቴ ስገባ በደስታ ሞላለሁ ኑ ቤቴን ላሳያችሁ አደ አበባ የሚባል ሶፋችን እንግዲህ ይሄንን ይመስላል በጣም ትልቅና ለትላልቅ ቤቶች መሆን የሚችል ቆንጆ ሶፋ ነው ይሄ ደግሞ ኤልሼፕ ሶፋችን ነው ሥራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገሥ በደስታ ቆይታ ነበረድ የተሰሩ ከእንጨት የተሰሩ ከመስታወት የተሰሩ የተለያዩ የምግብ ጠረጴዛዎች በምትፈልጉት ሳይዝ በምትፈልጉት ዋጋ ከለር መጠን ሁሉም ሙሉ ነው የምትፈልጓቸው አይነት ብርጭቆዎች የመመገቢያ ሳህኖች መጥበሻዎች ማንኪያዎች ቢላዎች ኦብኖች የሻይ ማንቆርቆሪያዎች ሁሉም አለኑ ቤታችሁን እንደምታስቡት እናሳምረው ሶሊና ሆም ሾፒንግ ሴንተር ሰው በአፉ አደለም ጥሩ የሚሆነው በድርጊትና በተግባር ነው እና ይህንን ነገር እንድታስቡበትና ለውጥ እንዲመጣ ፈልጋለውኝ ለማንኛውም በሚቀጥለው ደግሞ በሌላ ኤፒሶድ እስክንገናኝ ሰላማሉ መልካም ስራ ጊዜ በሩን አን ዴበርግደው እየጮ ሁሉም እየጨፈሩ ገቡና እንዳል ለእኔን ወደ ላይ አንስተው የመጨረሻ ዋንጫ ረቡኝ ማለት ነው በዚህ ደግሞ ውሃው ሲሄድ እንደዚህ ተሰብስቦ እንዳለ ሊወቁ ያለያየውት የሚዘጋናን ነገር ልጆቹ በቃ እኔ ተገፍቼ ተገፍቼ ውሃ ውስጥ ወርቅ ስልስ ነው ይቀረኝ እዛ መርከቡ ራሱ እንደዚህ